ከሁለት ወራት በፊት በተለያዩ የትግራይ ከተሞች የሰላምና መረጋጋት ስራዎችን ሲሰራ የቆየው ግብረ ኃይል የሰብአዊ እርዳታ ለነዋሪዎች እንዲደርስ ከማድረግና የመሰረተ ልማት አውታሮችን ዳግም ስራ እንዲጀምሩ ከማድረግ አኳያ በርካታ ተግባራትን ከውኗል። ከህዳር 1 ቀን 2015 ዓመተ ምህረት ጀምሮ ወደ ስራ የገባው አስተባባሪ ኮሚቴው ከአድዋ ከተማ ነዋሪዎች ጋር ህዝባዊ ኮንፈረንስ አካሂዷል። በመድረኩ ላይ በቀረበው ሪፖርትም ኮሚቴው እስካሁን በአደጋ ስጋት ስራ አመራር ኮሚሽን የቀረበ 7567 ኩንታል ስንዴና 745 ኩንታል የፋፋ ዱቄት ማከፋፈሉንና ሌሎች አልሚ ምግቦችንና ቁሳቁሶችን ለከተማ ነዋሪዎች እንዲደርስ ማድረጉን አስታውቋል። በተደረሰው የሰላም ስምምነት እፎይታ እንደተሰማቸው የሚገልጹት የከተማ ነዋሪዎች ሂደቱን ዘላቂ ማድረግ እንደሚገባም ገልጿል። የሰላም ስምምነቱ በደቡብ አፍሪካና በኬንያ ስምምነቱ በሁለቱ መሪዎች ስምምነት ከተደረገ በኋላ የተደረጉት ሁኔታዎች ስናይ እጅግ ለእኛ በተለይ ለትግራይ ህዝብ በጣም በጣም ትልቅ ውጤት ነው ብዬ ነው የማምነው። ምክንያቱ ተኝቶ ማደር፣ ሰላም አግኝቶ የሰላም እስትንፋስ መስተንፈስ፣ መንቀሳቀስ፣ ብርሃን ማየት ትልቅ ጸጋ ነው። እሱ ብቻ አይደለም፣ ከሰላሙ ወዲህ ብዙ ነገሮች ተሰርተዋል። ሰላም ካለ ዳቦ አለ፣ ሰላም ካለ ልማት አለ፣ ሰላም ካለ ትምህርት አለ፣ ሰላም ካለ ብልጽግና አለ፣ ለውጥ አለ። ሰላም ከሌለ ግን ምንም ነገር የለም። ከመጀመሪያ ከድሮም እናውቀዋለን። እያወቅን ነው ወደ ጦርነት የገባ ነው። ስለዚህ ይህን ጉዳይ ለቀጣይ አስተማሪ ሊሆንን ልንማርበት ይገባል። ትናንትና የፌዴራል መጥቶ ነበር፣ ደስ አለኝ። ጌታቸው ረዳና ሬድዋን ሁሴን ሲተቃቀፉ ደስ አለኝ። እውነት ተደስቻለሁ። ስለተደሰትኩት ነው። የተለያየ ቦታ ሂደን የመስራት እድል አለን፣ የመማር እድል አለን፣ ንግድ የመለዋወጥ እድል አለን፣ የመግዛትና የመሸጥ እድል አለን። የተለያየ ክልል ሂደን የመስራት የመለወጥ እድል አለን። በዚህም እድለኞች ነን ማለት ነው። እድላችን በጣም ሰፍተዋል ማለት ነው። እንደ ኢትዮጵያ ካሰብን እድላችን በጣም ሰፍተዋል ማለት ነው። ስለዚህ ከኢትዮጵያ ሀገራችን ጋር በመታረቃችን እጅግ በጣም ደስ ይለኛል። ከእንግዲህ በኋላ እንኳ ወደ አሜሪካ ወደ አውሮፓ የሚሄድ እድል ቢመጣልኝ አልቀበለውም። ኢትዮጵያን የምታህል ውብ አገር ይዣለሁ ማለት ነው። አልቀበለውም በእኔ በኩል ማለት ነው። ዳግም ስራ የጀመሩ የመሰረተ ልማት አውታሮች ተደራሽነት እንዲሰፋና የሰብአዊ ድጋፍ ተጠናክሮ እንዲቀጥል የጠየቁት ነዋሪዎቹ የትራንስፖርት አገልግሎት ክፍት እንዲሆንም ጥያቄ አቅርበዋል። የፌዴራል መንግስት አስተባባሪ ኮሚቴ አባላትም በአጭር ጊዜያት ውስጥ ውጤታማ ስራዎች መከናወናቸውን በማስታወስ በቀጣይም የህዝቡን ፍላጎት ያማከሉ ስራዎች እንደሚሰሩ ገልጸዋል። ኮማንድ ፖስቱ ጋር ቁጭ ብለን ገምግመናል። አቅጣጫም ስለሚያስፈልገው ምናልባት መቼ ይፈቀዳል? ሁሉም ነገር ሰላም ሲሆን በሰላም ደርሶ መመለስ ሲቻል ትራንስፖርት፣ ሁሉም ነገር ይፈቀዳል። እስኪፈቀድ ድረስ ግን በእኛ ደብዳቤዎች ሸቀጣ ሸቀጥ እንዲመጣ ወደ ሽሬ እየላክ ነው ያለ። በእኛ ደብዳቤዎች ትናንትም ልከናል፣ ከትናንት በፊትም ልከናል፣ እንዲመጣና ገበያ እንዲረጋጋ ለማድረግ ማለት ነው። ሁላችንም ገፍተን የሰላሙ ባለቤት ሁለቶቹ በአጭር ሰዓት ውስጥ በተቀመጠው የቴክኒክም ሆነ አጠቃላይ ስራ ሲቋጭ ሁለቱ የተስማሙበት መንግስት ይመሰረትና የትግራይ የሁለት ዓመት በጀት አለ፣ ይለቀቃል፣ ችግሩ በአጭር ይፈታል። እኛ ግን ሰላሙን ለማስቀጠል ግፊት እናድርግ። የፌዴራል መንግስት የጀመረበትን ቁርጠኝነት መቀጠል አለበት። ወደ ኋላ መመለስ የለበትም። ቲፒኤልኤፍ የጀመረውን የሰላም ድርድር ቁርጠኝነቱን መቀጠል አለበት። ወደ ኋላ መመለስ የለበትም። የተመለሰውን ይሄ ሰራዊት ነው ማስተካከል ያለበት። ሰራዊቱ ማን ነው? እናንተ ናችሁ፣ ህዝብ ነው። የኢትዮጵያ ህዝብ እዚህ ላይ ዘበኛ ሆኖ መጠበቅ አለበት። ያ ሰላም ድርድር እስኪሳካ ድረስ ክትትሉን ማጠናከር መቻል አለበት።